ለዘመኑ ጉንፋን መድኃኒት የሆኑ ሁለት አይነት በጣም ምርጥ የጉንፋን መድኃኒት ይዤላችሁ መጥቻለሁ። ይህን ቪዲዮ ሼር እና ላይክ ማድረጋችሁን ደግሞ አትርሱ። ለታመመም ሰው እንዲሁ ሰላም ጤና ይስጥልኝ። እንዴት ናችሁ? ዛሬ ይዤላችሁ የመጣሁት አሪፍ የሆነ የጉንፋን መድኃኒት ነው። በተለይ ደግሞ አሁን የጉንፋን ወቅት ነው መሰለኝ ብዙ ጉንፋን አሞታል። ይህን መድኃኒት በመጠቀም ቶሎ ጉንፋን እንዳይቆይባችሁ ያደርግላችኋል። በተለይ ደግሞ ጎን ለጎን ሌላ በሽታ ያለባችሁ ሰዎች ጉንፋን ጎድቷችሁ እንዳይሄድ ይህንን ከሁለት አንዱን በመጠቀም መዳን ትችላላችሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ይህ የጉንፋን መድኃኒት በቀላሉ ሊደርስ የሚችልና ደግሞ ቤታችን ባሉ ነገሮች መጠቀም ስለምንችል ሁላችሁም በጉንፋን በያዛችሁ ጊዜ ይህንን ሞክሩት። መሞከር ብቻ አይደለም ለታመመ ሰው ሼር በማድረግ ቶሎ እንዲድኑ ማድረግ ትችላላችሁ። በመጀመሪያ የሚያስፈልገን ታጥቦ ተለቅሞ የደረቀ ጥቁር አዝሙድ ነው። ጥቁር አዝሙድ በጣም ቆንጆ ነው፣ ግን በደንብ አጥበን ማዘጋጀት አለብን። ጥቁር አዝሙድ ብዙ ቆሻሻ ስላለው ማለት ነው። ይህ ያዘጋጀነውን ጥቁር አዝሙድ ቆንጆ አድርገን እንፈጨዋለን። ማሽን ካላችሁ፣ ከሌላችሁ ደግሞ በሙቀጫ በደንብ ድቅቅ አድርጎ መውቀጥ ነው። ከዛ በመቀጠል ደግሞ የምንጠቀመው የሚያስፈልገን ምንድነው? ወተት ነው። 1 ኩባያ ወተት አንዴ ለመጠቀም 1 ኩባያ ወተት ይበቃናል። 1 ኩባያ ምድጃችን ላይ አድርገን በደንብ እናፈለዋለን ማለት ነው። ወተታችን ልክ እንደፈላልን ቅድም የወቀጥነውን ጥቁር አዝሙድ እንጨምርበታለን። እንደምታዩት ወተታችን ላይ ጥቁር አዝሙዱን ጨምረን በደንብ ማፍላት ነው። ቅባትነቱ እስኪወጣ ድረስ ጥቁር አዝሙድ የራሱ ቅባት ስላለው እሱ በደንብ እስኪወጣ በደንብ አድርገን እናንተከትከዋለን። እዛ ኩባያችን እናዘጋጃለን። ኩባያችን ካዘጋጀን በኋላ ጥቁር አዝሙዱ እንዲጠልልን በማጥለያ ጥቁር አዝሙዳችን አጥለን ወተቱን መጠጣት ነው ማለት ነው። ትልቅ ሰው ከሆነ ስኳር መጠቀም አያስፈልገውም፣ ምክንያቱም ያን ያህል የሚያስጠላ አይደለም፣ ደስ ይላል ጠጡት። ስለዚህ ስኳር ሳታደርጉ ዝም ብላችሁ ጠጡት። ለልጆች የምንጠቀም ከሆነ ግን አነስ ባለ ሻይ ማንኪያ ስኳር አድርገን በሻይ ብርጭቆ መስጠት እንችላለን ማለት ነው። ይህ ያዘጋጀነውን ጥቁር አዝሙድ በወተት ለ3 ቀን ጠዋትና ማታ እንጠጣለን ማለት ነው። ደረታችሁ አካባቢ የሚከረክራችሁ፣ ጉሮሯችሁ አካባቢ ያለው ነገር በሙሉ ንቅል አድርጎ ውልቅ አድርጎ ያወጣላችሁ፣ ወደ ሳልም ሳይቀየር። ሳልም ከሆነ ይህንም በመፍትሄ ይሆንላችኋል። ጠጥታችሁ ማየት ትችላላችሁ። በ3 ቀን ከተሻላችሁ ተሻላችሁ። ግን ረዘም ያለ ጉንፋን ከሆነ ትንሽ ጊዜ ሊወስድ ይችላል። ግን ቶሎ እንደያዛችሁ ብትወስዱት ብትጀምሩት አሪፍ ነው። ይህንን ወተት ቢያንስ ለ3 ቀን መጠጣታችሁ እንዳትዘነጉ። ከዚህ ቀጥሎ ደግሞ ሁለተኛውን በጣም አሪፍ የሆነውን የጉንፋን መፍትሄ አሳያችኋለሁ ማለት ነው። ይሄኛውን ለማዘጋጀት የሚያስፈልገን መጀመሪያ ነጭ ሽንኩርት ነው። 1 ራስ ነጭ ሽንኩርት ያስፈልገናል። እሱን ለጠን በደንብ አጥበን በደንብ አድርገን እንወቅጠዋለን ለ5 እስኪል ድረስ።
ክዳን ያለው ጎድጓዳ ሳህን እናዘጋጅና ያላምነውን ነጭ ሽንኩርት እንጨምርበታለን። ለምን ለብዙ ቀን ለ3 ለ4 ቀን ስለሚቆይ ክዳን ያለው እቃ ቢኖረን አሪፍ ነው። ይሄን ይመስላል ነጭ ሽንኩርቱ። ከዛ 1 የሾርባ ማንኪያ ጥቁር አዝሙድ ዱቄት ቅድም ያዘጋጀነውን እንጨምርበታለን ማለት ነው። ከዛ ቀጥለን ደግሞ ማር ነው የሚያስፈልገን። በዚህ ላይ 2 የሾርባ ማንኪያ ወይም 1 ስኒ ማር እንጨምርበታለን። የጨማመርናቸውን 3 ግብአቶች በደንብ አድርገን ማዋሃድ ነው ማለት ነው። ከዚህ በኋላ ይህንን ውህድ እንደተለመደው ጠዋትና ማታ ትወስዱታላችሁ ማለት ነው። አንዳንድ ማንኪያ በማድረግ አነስ ባለ ማንኪያ ጠዋትና ማታ አንዳንድ ትወስዳላችሁ። በጣም ነው ደረታችሁ አካባቢ ያለውን ነገር በተለይ ይሄ የቆየም ነገር ከሆነ በጣም ነው የሚያድናችሁ። እንደምታውቁት ጥቁር አዝሙድ እንግዲህ የብዙ ነገሮች መድኃኒት ነው። ለብዙ ነገር ይወሰዳል። ለጉንፋን ደግሞ በጣም አሪፍ የሆነ ፍቱን መድኃኒት ነው። ይህንን ክዳን ባለው እቃ እንዳልኳችሁ ከድናችሁ ታስቀምጡና ሁሌ ጠዋት ትወስዱታላችሁ። ጠዋትና ማታ ትወስዱታላችሁ። ነጭ ሽንኩርት ስለሆነ የአፍ ጠረን እንዳያስቸግራችሁ ሽምብራ ወይም ደግሞ አፋችሁን በደንብ ሞጥሞጥና ቀረፋ ነገር አፋችሁ ውስጥ በማኘክ ሽታው ሌላ ሰው እንዳያስቸግር ማድረግ ትችላላችሁ። ይህንን ሞክሩት፣ በጣም ትወዱታላችሁ። በጣም መፍትሄ ነው። ጉንፋን ቶሎ ያጠፋላችኋል። ስለተከታተላችሁኝ አመሰግናለሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ በሰላም ቆዩ። Thank you.